በአሁን ወቅት የአዲሶቹ የብር ኖቶች አብዛኛው የህትመት ስራ ተገባዶ በኢትዮጵያ ብሄራዊ ባንክ ግምጃ ቤት እንደሚገኝም ነው የተጠቆመው። የባንኩን መግለጫ የተከታተለው ባልደረባችን ተስፋዬ ከበደ ተጨማሪ መረጃዎችን ሊነግረን እዚህ ስቱዲዮ ነው የሚገኘው። ተስፋዬ እንኳን ደህና መጣህ። እንደምን አመሸሽ? የብሄራዊ ባንክ እንግዲህ በጉዳዩ ላይ ዝርዝር ያለ መግለጫ ሰጥቷል ለጋዜጠኞች። ምን አዳዲስ ነገሮች አሉ? በተለየ መንገድ ነገሩን እንዴት አብራሩት? ያው እዚህ ምሽት ላይ ተሰጠው መግለጫ እንግዲህ የተለያዩ ብጅታዎችን ለማጥራት የተደረገ መግለጫ ነው። በባንኩ ገዢ ዶክተር ይናገር ደሴ የተሰጠ መግለጫ ነውና እንግዲህ የዚህ የብር ኖቶች ለውጥ ከዚህ ቀደም ብሔራዊ ባንክ ያወጣቸው መመሪያዎች ነበሩ። በተለይም ከ200,000 ብርና ከ300,000 ብር በላይ በግለሰብና በድርጅት ማውጣት እንደማይቻል እንዲሁም ደግሞ ከ1.5 ሚሊዮን ብር በላይ ተቀማጭ ማድረግ እንደማይቻል አውጥቷልና ይህንን ደጋፊ የሆነ የብር ኖቶች ለውጥ ነው አሁን ላይ የተደረገው። እንግዲህ የኢትዮጵያ ኢኮኖሚ በአብዛኛው ካሽ ኢኮኖሚ ወይንም ደግሞ ጥሬ ገንዘብ ላይ ተንጠለጠለ ነውና የዚህን አስፈላጊነት የመቀየሩን ከመግለጽ ነው የጀመሩት የብሔራዊ ባንክ ገዢ። ከባንክ ውጭ የሚንቀሳቀስ ጥሬ ገንዘብን ከፍተኛ መሆኑን አስመልክቶ ባንኮች ፈተና ውስጥ እየወደቁ መምጣታቸውንና የባንኮችን ጥሪ ወይንም ደግሞ እየተፈታተናቸው የመጣውን የገንዘብ እጥረት ለመቀነስ ዋና አላማው ነበር። ሌላው ደግሞ ግብርን ላለመክፈልና ይሄ ያላቸውን ገቢ ላለማሳወቅ የተለያዩ የንግዱ ማህበረሰብም የተለያዩ ፍላጎት ያላቸው አካላት ይህንን ሲያደርጉ ቆይተዋል በማስቀመጡ በኩልና አስፈላጊነቱ እነዚህን በማስወገድ በኩልም ነበር። እንግዲህ በሶስት ነባር ኖቶች ወይም የብር ኖቶች ላይ ነበር ለውጥ የተደረገው በ10 በ50 በ100 ላይና አሁን አዲስ የሚባለው ደግሞ በ200 ብር ላይ ነው ለውጥ የመጣው። እነዚህ እንግዲህ በቀለምም በዲዛይንም በደህንነትም የተለዩ የብር ኖቶች ናቸው ተብሏል። እንግዲህ ያው ቀደም ሲል በሰማኑ ፕሮዳክሽንም የ5 ብር ለተወሰነ ጊዜ ካገለገለ በኋላ ወደ ሳንቲምነት የሚቀየርበት እድልም እንዳለ በዚሁ መግለጫ ላይ ተነግሯል። እንግዲህ በሁሉም መስክ የታተሙት ብሮች በጥራትም በዘለቄታዊነትም እንዲሁም ደግሞ ቅሬታ በሚነሳባቸው በተለይም ደግሞ ማየት የተሳናቸው የህብረተሰብ ክፍሎች እነዚህን ብሮች እንዲያውቋቸው የሚያደርግ ልዩ ምልክት እንዳላቸውም ተነግሯልና አሁን በደረሰ የብር ህትመት ቴክኖሎጂ ነው እነዚህ ብሮች የታተሙት የሚል መግለጫ ሰጥተዋል። ከአስፈላጊነቱ ጋር ተያይዞ እስኪ አንድ የእሳቸውን ድምጽ ሰምተን እንመለስ። የዚህ ዋናው ጉዳይ ባንክ ውጭ የሚንቀሳቀሰው ጥሬ ገንዘብ በከፍተኛ መጠን በየጊዜው እየጨመረ መሄዱ አንዱ ምክንያት ነው። ሁለተኛው ይሄ ገንዘብ ከባንክ ውጭ ያለው በብዙ መልኩ እንደተገለጸው ለጤናማ ስራ ሳይሆን በአብዛኛው ለህገወጥ ስራ፣ ለወንጀል ስራ እና አጠቃላይ ኢኮኖሚ በሚጎዱ ጉዳዮች ላይ የሚውል ነው። ይሄንኑ ማስቀጠል ወይም እንዲቀጥል ማድረግ ትክክል ስለማይሆን ለዚህ ስራ የሚውልን ጥሬ ገንዘብ በሆነ መንገድ ከስራ ውጭ እንዲሆን ማድረግ ያስፈልጋል። ስለዚህ አንዱ ይሄንን ለማድረግ የብርን መቀየር አስፈላጊነቱ ላይ ከዚህ ጋር የሚያያዝም ጉዳይ አለው። ሌላው በማህበረሰቡ ዘንድ በተለይ አንዳንድ የንግዱ ማህበረሰብ ሰዎች ግብር ላለመክፈል ያላቸውን ገቢ ላለማሳወቅ ብራቸውን ከባንክ ውጭ ያስቀምጣሉ። ይሄ እየተለመደ መጥቷል በብዙ አካባቢዎች። እንግዲህ ትግስት፣ ከአስፈላጊነቱ ጋር ተያይዞ ህገወጥ ተግባራትን በመደገፍ የሚሳተፉ አካላትን በተለይም ኮንትሮባንዱ ላይ የሚሳተፉትንም በመገደቡ በኩል ይሄ የብር ኖት ለውጥ ከፍተኛ ጥቅም አለው። ምን ያህል ነው የታተመው የሚል ነገር ተነስቶ ነበርና 2.9 ቢሊዮን በቁጥር የታተመ የብር ኖቶች አሉ። እነኚህ በዋጋ ደረጃ ሲገመቱ ወይንም ደግሞ በዋጋ ስንተምናቸው 262 ቢሊዮን በዋጋ ደረጃ ይገመታሉ ተብሏል። ይሄ ደግሞ ኢኮኖሚ ውስጥ የሚዘዋወረው ከዚህ ያነሰ ነው የሚል ነገር እንደውም ከነ መጠባበቂያው ነው ይህ ህትመት የተደረገው የሚል ነገር የባንክ ገዢው ነግረውናል። ለነዚህ የብር ህትመቶች 3.7 ቢሊዮን ወጪ ተደርጓልም ተብሏል ለማሳተም። እንግዲህ ከዚህ ጋር ተያይዞ ከባንኮች ጋር ተያይዞ የተነሱ ሀሳቦች ነበሩ። በህገወጥ የገንዘብ ዝውውር ላይ በህትመት ላይ እንደዚህ ሲሳተፉ የነበሩ ባንኮች ነበሩ ተብሏልና እነሱን ያጠፉ ባንኮችን እንደ ጥፋታቸው ልክ ያው መቀጣጫዎች እርምጃዎች እንደሚወሰዱም በብሔራዊ ባንክ ገዢው መግለጫ ተሰጥቷል። እንግዲህ ብር ለመቀየር ከሚደ
ከሚደረገው ጥረት ጋር ተያይዞ ከራሱ ከግለሰብ ጀምሮ በተለያዩ አካላት የሚደረገው ለውጥ በራሱ በባለቤቱ ነው መለወጥ የሚቻለው እንጂ ውክልና አይቻልም። እንዲሁም ደግሞ ለሌላ ሰው አሳልፎ በመስጠትም መካሄድ እንደሌለበት የባንክ ገዢው ጨምረው ገልጿል። ተጨማሪ ደግሞ እንስማ። ብሮቹ በአጠቃላይ ሶስቱ ብሮች ነባሮቹ ናቸው የተቀየሩት። አንድ አዲስ ብር ያው አስተዋውቀናል። የ10 የ50 እና የ100 ብር ኖቶች ካሁን በፊት የነበሩት ሙሉ በሙሉ በቀለም ተቀይረዋል። በዲዛይን እና በምስል ተቀይረዋል። በደህንነት ፊቸር ወይም በሴኩሪቲ ፊቸር በመነለው ሙሉ በሙሉ ተቀይረዋል። ስለዚህ እነዚህ አዲስ ብሮች ናቸው። የነባሩ ብር ላይ በየኪሳችን ያለው ወይ በየተለያየ ቦታ ያለውን ብር ሙሉ በሙሉ ነው የተቀየረው። አዲሱ 200 ብር እንደ አዲስ የመጣ ገንዘብ ነው። ስለዚህ 4 የብር ኖቶች ናቸው ማለት ነው። አሁን በጠዋቱ ፕሮግራም ያስተዋወቅ ናቸው። ሌላው ተጨማሪው ነገር ደግሞ በዚህ በድንበር አካባቢ ያለ ህገ ወጥ ገንዘብ ክምችት አለ። በተለይም በሌሎች ሀገራት ውስጥ አልፎ የገባ የኢትዮጵያ ገንዘብ ማለት ነውና እሱ ወደ ሀገር ውስጥ እንዳይገባ እሱ እንደ ከፍተኛ ገንዘብ ለማምከን ያስችል ዘንድም በጸጥታ ኃይሉ በቂ ዝግጅት ተደርጓልም ተብሏል። እንግዲህ በአካባቢው ያለው ህብረተሰብ መሆን አስተዳደርም በዚህ ይህን በመከላከል በኩል ንቁ ተሳትፎ እንዲያደርግም ይጠበቃል ብሏል የባንክ ገዢው። እንግዲህ ህብረተሰቡ ብሮችን በጥንቃቄ እንዲይዝም ከዚህ በኋላ ጥሪ አቅርቧል። የዚህ ደግሞ የወሰን ተፈጻሚነቱን ከአንድ ወር ግፋቢል እስከ 3 ወር እንደሚሄድ ተናግረዋል። በዋናነት ግን በዚህ አንድ ወር ውስጥ አጠናቀን ለማጠቃለል ይሰራልን ብለዋል። እስኪ ይህንን የጊዜ ገደቡን ደግሞ እንስማው። እነዚህ ብሮች በአጠቃላይ በሚቀጥሉት ጥቂት ወራቶች ቅያሪው ይካሄዳል። ጎን ለጎን አሮጌውም አዲሱም ገንዘብ ጥቅም ላይ ይውላል። በጣም ከቻል እስከ 2 ወር ለማጠናቀቅ፣ ካልቻል ደግሞ እስከ 2 ወር እስከ 3 ወር ባለው ጊዜ ውስጥ የተለያዩ አካባቢዎች፣ በጣም ሩቅ የሆኑ ቦታዎች፣ የተለያየ የባንክ ቅርንጫፎች የሌላቸውም አካባቢዎች ስላሉ አንዳንዶቹ በተነጻጻሪ ረዘም ያለ ጊዜ የሚጠይቁ ሊሆኑ ይችላሉ። እነዚሁን ታሳቢ አድርገን በወሳኝ መልኩ ግን ወሳኙ ስራ በአንድ ወር ውስጥ ለማጠቃለል ነው እየታሰበ ያለው። እንግዲህ የተከታተልነውን ይመስል ነበር። ወቅታዊ ጉዳይ ነው። በዚህ ወቅታዊ ጉዳይ ላይ ደግሞ ተጨማሪ መረጃዎችን የሚፈልጉ አካላት ስላሉ በዝርዝር ተመልክተነዋል። መግለጫውንም የቀሩ ነገሮች ካሉ በተከታታይ ባሉ የዜና ወጃ ሰዓቶቻችን ከተመልካቾቻችን ጋር ቆይታ የምናደርግባቸው ይሆናል ማለት ነው። ተስፋዬ ከበደ ለሰጠህን ዝርዝር መረጃ ከልብ አመሰግናለሁ።